እኔ እኮ ደምደም ይሸተኛል። አባው ከምዳል ሁላ ዞትር ቅዳሜ 10 ሰዓት ላይ ይተላለፍ የነበረው የድንቅ ሀገር ዝግጅት ወደ 1 ሰዓት የተሸጋገረ መሆኑን በትህትና እንገልጻለን። የጠቅላይ ሚኒስትሩን ኢኒሼቲቭ የአረንጓዴ አሻራን ተቀብለን አሻራችን ለማኖር ነው እየሰራናል ነው። ድንቅ ሀገር ሰላም ተመልካቾቻችን እንደምን ቆያችሁ? እኛ ድንቅ ሀገሮች ነን። ሰዓታችንና ጊዜያችንን ጠብቀን ተከስተናል። በታላቅ አክብሮትም ፊታችሁ ቆመናል። የማንወጣው አቀበት፣ የማንወርደው ቁልቁለት፣ የማንገባበት ጓዳ፣ የማናንኳኳው ቤት የለም። ምክንያቱም እኛ ድንቅ ሀገሮች ነን። የማህበረሰቡን ወግ ባህል እንገልጣለን፣ ሁላችሁም ጋር እንደርሳለን። እኛ የእናንተ አገልጋዮች ድንቅ ሀገሮች ነን። ዛሬ እንደተለመደው አጓጊ ውድድሮችን፣ ጥያቄና መልሶችን፣ ልዩ የሆነ የተፈጥሮ ገጽታን ይዘን በአዲስ መልክ በከፍታ ለእናንተ እንካችሁ ልንል መጥተናል። እስከ ፕሮግራማችን ማብቂያ ድረስ አብራችሁን ቆዩ። ከወገባችን ዝቅ ብለናል። ተመልካቾቻችን እንደቀጠልን ነው። ድንቅ ሀገር በጋርዱላ ዞን ላይ እንገኛለን። ከመዲናችን አዲስ አበባ 556 ኪሎ ሜትር ተጉዘን ጋርዱላ ላይ እንገኛለን። ከውቢቷ አርባ ምንጭ ደግሞ 50 ኪሎ ሜትር ርቀት ላይ ትገኛለች። የቱሪስት መዳረሻ የሆነችው ጋርዱላ ዞን ያለነው ጊዶሌ ከተማ ላይ ነው። ጊዶሌ ላይ በጣም ልዩ ነገር ልናይ ነው። መሲ፣ ስለ ጊዶሌ እኔ ይሄን አልኩና ሀሳብ አለሽ? አው ምንድነው ይሄ ፕሮግራም ውብና ድንቅ ሆኖ እንዲታይልን የተባበሩን የዞኑን አስተዳደር የምር ከልብ ማመስገን እንፈልጋለን። ይሄ ፕሮግራም ስናዘጋጅ የኢትዮጵያ ብሮድካስቲንግ ኮርፖሬሽን እና ቦና ፕሮዳክሽን በመተባበር ድንቅ ሀገርን አዘጋጅተውላችኋል። ያልደረስንበት ቦታ የለም፣ በቀጣይም እንደርሳለን። ከጊዜ ወደ ጊዜ እድገቱ ጨምሯል ድንቅ ሀገር እና ብዙ አስተያየቶች እየሰማን ነው። በዚህ አጋጣሚ ተመልካቾችን አንዴ እናመስግናቸው እና ተመልካቾቻችን ከልብ እናመሰግናለን። ብዙ አስተያየቶች እየሰጣችሁ ነው። የእናንተ አስተያየቶች እኛን ያሳድጉናል እና እየሰራን ነው። ታዲያ ድንቅ ሀገር በዩቲዩብም መጥቷል። ዋናውን ነገር ረስተ ነው። በዩቲዩብ ቻናላችን እየገባችሁ ሰብስክራይብ አድርጉልን፣ ቤተሰብ ይሁኑ፣ ይቀላቀሉ። ስማችሁ ምንድን ነው ቢሉ ምልት ድንቅ ሀገሮች ነና ብቻ ብለው ሰርች ካደረጉን በፌስቡክ አካውንታችን፣ በዩቲዩባችን እንዲሁም በቲክቶክ አካውንታችን ድንቅ ሀገር ብላችሁ ሰርች ካረጋችሁ ሁሉ ጊዜ እንደርሳለን። ኢቲቪ መዝናኛ ቻናል ላይ ዘውትር ቅዳሜ ምሽት 1 ሰዓት ላይ ያልነገርናቸው ነገር 1 ሰዓት ሆኖ ተቀይሯል። ፕሪሚየር ሊጉ በፊት ወደ በፊት ሰዓታችን ተመልሰናል። ተመልካቾች ወደ 1 ሰዓታችን ተመልሰናል። ከዚህ በፊት ላለፈው 1 ዓመት አካባቢ እንደዚሁ በ1 ሰዓት ላይ ነበር። ለተወሰነ ጊዜ ቅዳሜ 10 ሰዓት ሆነን ነበር። መስሻ አሁን ወደ ቀረጻ ከመግባታችን በፊት ነው ደውለው ወደ 1 ሰዓታችሁ ተመልሳችኋል፣ እንኳን ደስ አላችሁ። ሁሉም እረፍት በሚያደርግበት ሰዓት ላይ በጣም በሳምንት ውስጥ ተደጋጋሚ ጊዜ እንታያለን። ነገር ግን ቅዳሜ ምሽት 1 ሰዓት ላይ ጠብቁ። የዛሬ ተወዳዳሪዎቻችን እንግዲህ ውድድራቸውን ከመጀመሪያቸው በፊት የምናደርገው ነገር ምንድን ነው? ራሳቸውን ያስተዋውቁልናል። ከጀርባችን ነው የሚገኙት፣ አምረውና ደምቀው። በመጀመሪያ ደረጃ ግን በጣም የረሳ ነው ነገር ምንድን ነው? እንደዚህ ቆንጆ ሆነን እንድንቀርብ ያደረጉልን አላመሰገናቸው። ልናመሰግናቸው ይገባል። ልናመሰግናቸው ይገባል። ማመስገን የኢትዮጵያ አንደኛው ባህላችን ነውና እንደዚህ ቆንጆ አድርገው ሸብ ሸብ ረቅ ብለን እንድንገኝ ያደረጉንን የተባበሩልን ባህልና ቱሪዝም ቢሮ ከልብ እናመሰግናለን ማለት ነው።
እናመሰግናለን እያልን ድንቅ ሀገሮች እንደቀጠልን ነው። ኢትዮጵያ ብሮድካስቲንግ ኮርፖሬሽን ከቦና ፊልም ፕሮዳክሽን ጋር በመተባበር ዘውትር ቅዳሜ ምሽት አንድ ሰዓት ላይ ለእናንተ የምናደርሰውን ፕሮግራም እንደቀጠልን ነው። ያላችሁበት እንደርሳለን። በድንቅ ሁኔታ ለእናንተ ፕሮግራማችንን እናቀርባለን። ተወዳዳሪዎች የሚደርሱት ብዙ ቦታ አለ። እነሱ ያልደረሱበት ቦታ ደግሞ እኔም እየገባው በወፍ በረር ብዙ ጊዜ ተመልካቾች መሲ ተራራ ላይ ሰነፍ ነችና አሁንስ ለምንናገር እንዴ ተራራ ልዳፈርም ግን ያው የኔንም አቅም ለሱ ሰጥቼው ነው ብቻን አይደለም። አዎ ስለዚህ ተመልካቾች ከኛ ጋር በድንቅ ሀገር ፕሮግራም ያለነውን የማህበረሰቡ አራት ብሔረሰቦች አሉ እዚህ ዞን ላይ የነሱን ሁሉም ኢትዮጵያዊ እዚህ ይኖራል። በነገራችን ላይ እናንተ መጣችሁ መስራት ኢንቨስት ማድረግ የጋርዱላ ዞንን ማልማት ስትፈልጉ የጊዶሌ ከተማን ማልማት ስትፈልጉ ሎጆች መስራት ስትፈልጉ ትንሽ ዘርታችሁ ብዙ ምታጭዱበት ነውና ያለነው ጋርዱላ ዞን ላይ ነው። ዞኗ በፍቅር ተጠብቃችኋለች። መተን እስከ 40 ምንጭ እንቀበላለን ትላችኋለች። ይህ ድንቅ ሀገር ሀገር ነው። ውድ ተመልካቾቻችን እንግዲህ አሁን ደግሞ የምንሄደው ውድድራችንን ከመጀመራችን በፊት ተወዳዳሪዎቻችን ማስተዋወቅ ስላለብን ከማስተዋወቁ እንጀምራለን። እሺ ማን ልበል? ከየት ነው? በደንብ ራስን በደንብ አስተዋውቅልን። ሰራተኛ ነህ? ተማሪ? ስሜ ዮሐንስ ኪታምቦ ይባላለሁ። ከጋርዱላ ዞን ድራሼ ወረዳ ባህል አምባሳደር ነኝ። ስሜ ምህረት ግርማ እባላለሁ። ከጋርዱላ ዞን ደራሼ ወጣቶች ህብረት ነው የመጣሁት። እንዴት ናችሁ? ሰላም ነን። ሰላም ነው። የእናሸንፋለን ውስጣችሁ ስሜት አለ? እናሸንፋለን። እስቲ ከአንቺ ልጀምር። ስም? ስሜ አለም ፀሐይ ደሳለኝ። ከወጣቶች ህብረት ነው የመጣሁት። ያንተስ? የኔ አምሳሉ ታደሰ ነኝ። ከጋርዱላ ዞን ደራሼ ወረዳ ባህል አምባሳደር ነኝ። አቅሙ አለ አለ። በራሳችሁ ስም ስማችሁን አዘጋጅታችሁ ኑልን። እኛ ነብረን በምንኝ በደራሽ በአከባቢ ቋንቋ የለውም ስም ቃይራንታ ቃይራንታ ወይ ነው ቃይራንታዎች ቃይራንታዎች። ተመልካቾቻችን ቃይራንታዎች በጣም እንግዲህ ፈታኝ ነገር ታያላችሁ። ቃይራንታዎች ብለው ስም ቀድመዋል። እሺ እናንተስ? የኛ ደግሞ ኦልሰና ኦልሰና ማለት ምን ማለት ነው? ኦልሰና ማለት አንድ ላይ መስማማት ማለት ነው። ስለዚህ ከነብሩ ይልቅ መስማማት ነው የሚያሸንፈው እያሉ ነው። እጃን ሰጥ። ነብሮች ግን ከተስማሙ አለቀ። ነብሮች ከተስማሙ እንጨርሳለን። ይሄ እኮ ነው ቃይላንታዎች እና ኦልሰናዎች ልዩ ውድድር እናያለን። አሁንም ያለነው በጋርዱላ ዞን ላይ ነው። አሁንም ያለነው በጊዶሌ ከተማ ላይ ነው። ትንሽ በትናችሁ ብዙ የምታጭዱበት ነው። ኑ ጋርዱላ ዞኑን ጎብኝ ልንላለን። እናመሰግናለን። መተባበር ያሸንፋል ወይስ ነብር? ምና ይሆናል? አዎ ምክንያቱም እኛ አናደላ ትክክለኛውን ነጥብ እየሰጠን ነው። ተወዳዳሪዎቻችን ትክክለኛው ቦታ ላይ የምናደርሳቸው ማለት ነው። እስቲ ማን እንደሚያሸንፍ እንተውላቸው ለነሱ። አትሸልል አንተ። አይ እኔ ፉከራ እኮ ነው አያለው። አያለው ከነበር ይልቅ መተባበር የሚባለው ነገር አለ። ብንተባበር የትም ቦታ ላይ መድረስ እንችላለን። በሀሳብ ከሆነ ታይ አይ እንደዛ ከሆነ አንከራከር። በቃ ተመልካቾቻችን ኦሊንሴናና ቃይራንታዎች እንደቀጠሉ ነው። ሊወዳደሩ ነው። አሸናፊውን አብረን እንለያለን። እናንተም ዳኞች ናችሁ። እያያችሁ እንግዲህ አብራችሁ እንዳኙ። በድንቅ ሀገር ያው በሪያሊቲ ሾዎቻችን እየዳኛችሁ እያያችሁ ይሄ ነው እከሌ ያሸንፏል የሚለው ለእናንተም ጭምር ትተናል። የኛ ዓላማ ለእናንተ ባህላችንን፣ ታሪካችንን፣ ወጋችንን ለዓለም እንዲደርስ ማድረግ ተፈጥሮ ገጽታችንንም ጭምር ለዓለም እንዲደርስ ማድረግ ነው። በድንቅ ሀገር ፕሮግራማችን እኛም ማግኘት ለምትፈልጉ፣ አስተያየት መስጠት ለምትፈልጉ፣ ኑልን ለምትሉ ሁላ በስር ባለው ስልክ ቁጥራችን እየደወላችሁ አገኙ። እኛ የማንሄድበት የማንደርስበት የለም። ምክንያቱም እኛ ድንቅ ሀገሮች ነን። እናመሰግናለን። እንዴት ነህ? ደህና ነህ ወይ? እግዚአብሔር ይመስገን። ሰላም ነው? ደህና ናችሁ? አለን ይመስገን። እሺ። ፕራይም ሚኒስትራችን ዶክተር አብይ አህመድ አሊ እሳቸው ወደ ስልጣን ከመጡ ጀምሮ ብዙ ጊዜ እንደ ወቅቱ ችግኝ እየተከልን እየተንከባከብን ነው። ዛሬ ያለነው በጋርዱላ ዞን ነው። ተመልካቾቼ ጋርዱላ ዞን ላይ እንገኛለን። የጋርዱላ ዞን ዋና አስተዳዳሪ ጋር እሳቸው ጋር እገኛለሁ። በአካባቢው የችግኝ መትከል ልማድን የተወሰነ ነገር ይሉናል። ወደ እሳቸው ልሰጥዎት።
በአገር አቀፍ ደረጃ የጠቅላይ ሚኒስትሩን ኢኒሼቲቭ የአረንጓዴ አሻራን ተቀብለን በክልል ደረጃ ደግሞ የአንድ ተራራ የማልማት መርሃ ግብር ተቀብለን በዞን ደረጃ ጋርዱላ ተራራን የማልማት ስራን ይዘን ነው እስካሁን ችግኝ የተከልናለ ነው። ይሄም የዛኛው መርሃ ግብር አካል ነው። ስለዚህ አንድ ተራራን በዞን ደረጃ የማልማት ስራ ይዘን ነው እየሰራናለ ነውና ዘንድሮ እንደ ዞን ምን ያክል ችግኝ ታቀዷል? ክብር አስተዳደር በአጠቃላይ ወደ 3 ሚሊዮን በላይ ለመትከል ችግኞችን ለመትከል አቅደን እየሰራን ነው የምንገኘው። ተመልካቾች በነገራችን ላይ በጣም ከመጓጓታችን የተነሳ የክብር አስተዳደራችንን ስምም እንኳን ሳንሰማ ነው የነው ስማቸውን እንዲገልጹልን ለተመልካቾች እንጠይቃለን። በክብር ብራኑ ኩናሎ ይባላሉ። የጋርዱላ ዞን ዋና አስተዳዳሪ ነኝ። ዞኑ አዲስ ከመሆኗ አኳያ ጋርዱላ በጣም የሚያምር ምቹ ገጽታ አላት። ጋርዱላ ላይ ደን ማልማት የተለመደ ነገር ነው። አሁን ብቻ አይደለም በፊትም ያለ ነገር ነው። በሀገር ደረጃ ላሉ ምን አይነት መልእክት ያስተላልፋል? አዎ እንደ ጋርዱላ ህዝብ ማለትም እዚህ ጋርዱላ ዞን በጋራ የመሰረቱት አራት ንባር ብሔረሰቦች አሉ። ድራሼ ኩስሜ ሞሴ ማሾሌ ሌሎች ደግሞ ኢትዮጵያ ውስጥ ያሉ ብሔር ብሔረሰቦች የሚገኙበትን ግዶለ ከተማን ይዞ ነው በአንድ ትልቅ ቤት ስር በጋራ ለመኖር ብሎ በዞን የመደራጀት ጥያቄ ጠየቁት። ከዛ መነሻ የህዝቦችን ጥያቄ ተቀብሎ ብልጽግና ምላሽ ሰጥቶ እኛም በጋርዱላ ዞን ተደራጅተናል። አጠቃላይ እዚህ አካባቢ ላይ ያሉ ብሔረሰቦች ከዚህ በፊት በጥንት ዘመን የነበሩ አያቶቻችን ቅድመ አያቶቻችን እዚህ ጋርዱላ ተራራ ላይ በመጀመሪያ ደረጃ የግዶለ ከተማ ተራራው ላይ ነበረ። ከዛ ጣሊያን በጣም ሲያስቸግር ይሄን አካባቢ ሲወር ነው አሁን ወደ ምትመለከቱት ከተማው የወረደው። እዚህ ቦታ ላይ ሆኖ ነው ያኔ ከተማ የነበረውና ያን ተከትሎ ወደ ታች ህብረተሰቡ ህዝቡ ከገባ በኋላ አጠቃላይ ተራራውን የማልማት ዘመቻ ታውጆ አባቶቻችን በዚህ ልክ ይሄን ተራራ አልምተዋል። የተለያዩ የባህር ዛፍ፣ ጽድ፣ ጎርጅ፣ የተለያዩ አገር በቀልና የሌሎች ችግኞችን ተክለው ነው እስካሁን የዚህን አካባቢ አየር ንብረት ኢኮሎጂውን አየር ንብረቱ እንዳይዛባ የጠበቁትና እኛም እነሱን ተቀብለን እነሱን ፈለግ ተከትለን አሻራችን ለማኖር ነው እየሰራናለ ነው። ተመልካቾቻችን አሁን የምንገኘው በጋርዱላ ዞን ካሉ አንዱ ማህበረሰብ ውስጥ የማሾሌ ማህበረሰብ ውስጥ ቀደም እንዳያችሁት አስተዋውቆን ወዴት ይዞ ነው ሄደ ብላችሁ ድንገት ፋፋቴ ውስጥ አገኝታችሁኛልና እዛ ከዛ ፋፋቴ እየወጣው ነው እንዳያችሁ ተመልካቾቼ ይቀርበሉኝ ጸጉሬን እንኳን እንዲዮንክ ነው ወደናንተ ወረድ የመጣለው። ሁሉ ፓይታ የተሰኘ አካባቢ ላይ እንገኛለን። አካባቢው ትልቅ ፋፋቴ ያለው ነው። ድንጋዩ ደግሞ በብዙ ጥናቶች እየተሰራ ይገኛል። ሀገራችን በማዕድን በጣም ብዙ ተታወቃለች። ይሄ የምታዩት ከስር ይሄን አንስቼ እውነት ለመናገር ይሄ የሚያብረቀርቅ ውስጡ የሆነ ታሪክ ያለው ነገር አለና ሚገርማችሁ እንደዚህ በጣም እንደወርቅ ነው የሚያብረቀርቀው። መሬቱ በጣም ጥናት ተደርጎበታል። በቅርብ ማዕድኖች እንግዲህ የማዕድን ሚኒስተር በዚህ አጋጣሚ ያያያችሁልን ከሆነ አፍጥናችሁልን ወደ ስራ ገብታችሁልን ጋርዱላን ወደ ሀብት ማማ እንድታመጡልን እንጠይቃለን። ይህ ድንቅ ሀገር ነውና በዚህ አጋጣሚ የማዕድን ኢንቨስተሮችም ማዕድን ሚኒስተር ብቻ አይደለም ማዕድን ላይ መሰሩ ኢንቨስተሮቻችን ኑ ጋርዱላዎች ነን የጋርዱላ ዞኖች ህዝቦች በፍቅር ጋብዘናችኋል። ማዕድናችንን አብረን ተካፍለን ትንሽ ብቻ አምጥተን ብዙ ይዘን እንሄድ እንላለን። ድንቅ ሀገር እንደቀጠለ ነው። ተወዳዳሪዎቻችን ጋር የመጀመሪያውን ጥያቄ እኔ ከቱሪዝም ቦታ መዳረሻ ቦታ ነው መቀጠለው ብዬ እዚህ ተገኝቻለሁ። ታዲያ እንዴት ነው አቅሙ አለ ወይ? አንተ ቃቂቃ ነው ማለት ነገርን እኩል ለመጣችሁ? አዎ አዎ ታው እኔ ማስረጃ አለኝ። ማስረጃ አለኝ። ማስረጃችን ጥበቃው ነው። ላውጣ? አዎ ሴቶች ናቸው ቀደሙት ከወንዶች ሁለታችሁ። እሷ በደቂቃ ቀደመችኝ እኔ ደረስኩ እሱ ደረሰ እሱ ደረሰ። ለዛ
ስለዚህ ኦሬዲ አንቺ ነሽ ብቻሽን የመጣሽው? ዋይስ ተሻለ አብረን የመጣ ነው ብለሽ? አዎ ቀድመ ታለች በሌላ በዘኛው ነው ታችኛ ስለሚመጣ እዛው ነው ምን እንገናኘው። ስለዚህ ጥያቄዎችን ምን ጀምረው ከናንተ ሳይሆን ከናንተ ስትሄዱ ስትሯራጡ እሷን ጥለ እሱን ጥለሽ መለያየት ቀድሞ መድረስ አይቻልም። ተያይዛችሁ ለደረሰ ነው ነጥብ ምን ሰጠው ተግባባን። ስለዚህ አሁን ባለን መሰረት ኡሉ ፓይታ እንገኛለን። ለክ ነኝ ኡሉ ፓይታ በጣም ውብ ቦታ ላይ እንገኛለን። እኔ በጣም ተዝናንቻለሁ በጣም ደስ ብሎኛል። ወደዚሁ ጥያቄ እንሄዳለን። አንዷ ጥያቄ ከ50 ነች ተግባባን። አንድ ጥያቄ ከ50 ነው። 12 ጥያቄ ደርሳችኋል። 12 ያልንበት በመክንያት ነው። በነገራችን ላይ 12 ዙር ካሸነፋችሁ ነው ሽልማት ብታገኙት። አስበሽዋል 2 ሚሊዮን ብር አስበሽዋል 2 ሚሊዮን ብር ብለሽ ይዘሽ መጣሽ ለጋርዱላ ለዞኑም ታሪክ ስጽፊ ዳጎስ ያለ ሽልማት ለማግኘት ከፈለጋችሁ ተመልካቾቻችን ካላችሁበት ሆናችሁ በዚህ ስልክ ቁጥር ደውሉልን። ሃሎ በሉን ከች እንላለን። ምክንያቱም እኛ ድንቅ ሀገሮች ነን። ቦታን መርጠም የትም ይሁን ኢትዮጵያዊን ሰላም ያርግልን እንጂ መተን የትም እንሰራለን። ወደ ጥያቄዎች ልሰዳችሁ ወደ እናንተ። የመጀመሪያው ጥያቄ በጓርዱላ ዞን ከሚገኙ ተፈጥሯዊ መስህቦች ወይም ቅርሶች አራቱን ጥቀስ ወይም ጥቀሽ። 50 ነጥብ ነው። 2 ደቂቃ ይዘሽ ካንስል ማስደረግ ትችያለሽ። አሁን ደቂቃው ከስንት ይላል መሰለሽ? ከ51 ነው። ከ53 ሲል እሺ ኡሉ ፓይታ እንበል። እሺ ከማይድናት የተፈጥሮ ሀብት ላይ ድንጋይ። እሺ አሁን የሚባለው አሁን አራተኛው ብረት አሁን የተገኘ እኛ እንደጠበቅነው ስላልገለጹልን አያሰጥ። አቤት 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 እናንተ ጋር አንድ አይጋ። እሺ ተራራ አለ። እሺ ደን አለ። እሺ ጋርዱላ ደን ጋርዱላ ደን የጋርዱላ ደን። እሺ እሺ ሶስተኛው ደግሞ ይሄ ኡሉ ፓይታ የንጣፍ ተራራሽ ልኛ የንጣፍ ድንጋዩ። እሺ አራተኛው ደግሞ አሁን ወደ ሞሲዬ ብሔረሰብ የድንጋይ ከሰልም ወደዛ ተገኝቷልና አንቺ ኡሉ ፓይታ ላለችው ለሷ እኛ ይሄ ሀብታችን ነው ካንድ አራተኛ ስጥልኝ። ከ50 ነጥብ አካፍላችሁ ኡሉ ፓይታ ስላለሽ ብቻ ለእናንተ ሰጣችኋል። ካንድ ከ50 ነጥብ ለአራት አካፍላችሁ ተግባባን። ከ50 ነጥብ ለአራት አካፍላችሁ አንቺ ደግሞ እነስ ደን ሲጠራ ደስ ይለኛል። ሌላ ምጨመርልኛል እድሉ እንደግሜል እስቲ። ኦኬ ያንቺ ጥያቄ አይደለም የራስሽ አይደለም አለመመለስም ትችያለሽ። ወደ ራስሽ ልብሳለሽ ቦነስ ነው ይሄ። የጋርሞ ደን እንኳን ብትሉኝ እኮ ደግሜ እሰጣችኋለሁ። እኔ ነገርኩሻል የጋርሞ ደን ደን ሲጠራ ደስ ይለኛል ብዬ መኪና ሰጠውሻል። የጋርዱላ ደን ስላልሽኝ እኔ እውነት ደን ወዳለሁ። ከደን በላይ ተፈጥሮ የለም። አንተ ተው አንተ ልሰጠኝ ሳትመልስ። ተመልካቾቻችን እንደቀጠልን ነው። ይህ ድንቅ ሀገር ነው። በጋርዱላ ዞን ውስጥ በጥቅጥቅ ደን ይታወቃል። የጋርዱላ ደን ይታወቃል። ተግባባን። ይሄንን ስላላችሁ ከ50 ነጥብ 12 ነጥብ አላችሁ። እነሱ ደን ስላነሱልኝ 10 ነጥብ ቦነስ ስጥልኝ። 10 ብቻ ስጥልኝ። ያ10 አላችሁ። ገና እኮ ጥያቄ ይችላልለሽ። ገና እኮ ጥያቄ ይችላልለሽ። እናንተ 12 ነጥብ 2 12 አላችሁ። 12 በላይ አልሰጥም ብሏል። ተመልካቾቻችን ድንቅ ሀገር እንደቀጠለ ነው። ሀገራችንን በድንቅ ሁኔታ እናስተዋውቃለን። አሁንም ያለ ነው ጋርዱላ ዞን ላይ ነው። የጋርዱላ ዞን አስተዳደር ስፖንሰር ስላደረጉን ከልብ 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 እናመሰግናለን። ኢትዮጵያ ብሮድካስቲንግ ኮርፖሬሽን ኤቲቪ ዘውትር ቅዳሜ ምሽት 1 ሰዓት ላይ ለእናንተ የሚያቀርብላችሁን የድንቅ ሀገር ፕሮግራም ከፍ ባለ መልኩ ማዘጋጀቱን ቀጥሏል። ታዲያ እናንተም እኛ ጋር ስለሆናችሁ እናመሰግናለን። ስፖንሰር ለማድረግ ምርትና አገልግሎቶን ለማስተዋወቅ በዚህ ስልክ ቁጥር ደውሉልን። ዩቲዩባችንን ሰብስክራይብ እንዳይረሳ እንዳይረሳ። ተመልካቾች በዩቲዩብ ኑ ብላችሁናል፣ በቲክቶክ ኑ ብላችሁናል፣ በፌስቡክ አካውንት ኑ ብላችሁናል። በሶስቱም መተናል። ድንቅ ሀገር ብቻ ብላችሁ ሰርች አድርጉን። ፊት ለፊት እንመጣለን። ድንቅ ሀገሮች ነን። ለሀገር ለዓለም እናንተን ያላችሁበት ድረስ መተን እናስተዋውቃለን። ምን ነው ሂጄ ባየሁት የምትሉትን ሀገር ሂዳችሁ እንዳያችሁት እንድትቆጥሩት ሰፈር መንደሯ ጉራንጉሩ ድረስ ሄደን ለእናንተ እናስተዋውቃለን።
ምክንያቱም እኛ ድንቅ አገሮች ነን፣ ማዳላት አንችልበትም። ልምጣ ወደ እናንተ ጥያቄ። ከፍ ነው አስነጥም ይዘሻል። 2 ደቂቃ ያጅላቸው። 57 ነው 59 ሲል ታስቆምኛለሽ። ያንቺ ጥያቄ የሚሆነው በጋርዱላ ዞን ከሚገኙ ሰው ሰራሽ ባህላዊ መስህቦች 3ቱን ጥቀሽ። ፖሎታ ይባላል። እሺ። የህል ጉርጋድ እና ታርጋ አለ። ታርጋ ምንድነው? ታርጋ ማለት ዝናብ አፈሩን ሸርሽሮ እንዳይወስደው እርከን ማለት ነው። እርከን የሚሰሩበት። እሺ። እሱ ታርጋ አለ። እሺ። እና ዋሻዎች አሉ። ዋሻ አሁንማ? ዋሻ አለ። ሰው ሰራሽ ዋሻ። እሺ፣ ንገረኝ የት ነው ምንድነው? እሱም ያለው ወደ ጋርዱላ ደን ውስጥ ዋሻ አለ። ታግዛታለህ ወይስ? ፖሎታ፣ ታርጋ፣ ኮታይተታ፣ አፋ አለ። ታርጋ ማለት አንድ ሰው የራሱን መስመር ይዞ የሚያርደቅ እሱ ታርጋ ነው የሚሆነው። ኮታይተታ ደግሞ የሚባለው የውሃ ጥበቃ ማለት ነው። አፋ ደግሞ የሚባለው የሶስቱ ኮታይተታዎች ድንበር ማለት ነው። 50 ነጥብ ስጥልኝ፣ 50 ነጥብ ስጥልኝ። በእናተ ተመልካቾቻችን 50 ነጥብ አግኝተው እንደቀጠሉ ነው። እኛ ድንቅ ሀገሮች ነን። 50 ነጥብ አግኝተው 60 ነጥቡ ናቸው። ጉድ ምትሞክሪው አለ እዚህ ውስጥ የሞከርሽው ካለ 10 ነጥብ ሰጥሻለሁ። ያልተጠቀሰ አለ? እሺ፣ አንደኛው ላፓውታም የሚባለው ተፈጥሮ ነው፣ ሰው ነው የሚሰራው። እሺ፣ ላፓውታ ይባላል፣ እሱን አውቃለሁ። ሁለተኛ ተፈጥሮ አሁንም ሰው ሰራሽ ዋለታ የሚባል አለ፣ እሱንም የሰው የሰራው ነው ማለት እንደማውቀው። ኩፓያም አለ፣ ሀምባራታም አለ። ይሄ ሰው ሰራሽ ብቻ ነው። ይሄን እንደሚያውቀው አለ። እኔ እኮ አልኩኝ ቢያንስ እንደዚህ እንደዚህ ስል ፊል አይለኝም እንደ በእናትህ ብዬ። ተመልካቾች ፊል እንኳን ቢለኝ እኮ ጨፈርኩ ጨፈርኩ። ተመልካቾች እኔ ጨፈርኩ እኮ። ሶስት አልኩኝ ሶስት አልኩ። ምልክት ቋንቋ አወራው። ተመልካቾች ራሱ ፊላ ይሉኝ ነበር። አንተ ባት ተመልካቾች ፊላ ሊሉኝ ነበር። ፊላ ማለት ተመልካቾቻችን ባህላዊ የትንፋሽ ሙዚቃ መሳሪያ ነው። ይህን የትንፋሽ የሙዚቃ መሳሪያ ወደ ዩኔስኮ ላይ ለማስመዝገብ በጣም እየጣሩ ይገኛሉ። በዚሁ አጋጣሚ የክልሉ ባህል ቱሪዝም፣ የፌዴራል ቱሪዝም ሚኒስቴር የድርሻችሁን ተወጡልን። እኛ ያው እዚህ ደርሰን አይተናል። በጣም ነው የሚጫወቱት። ላ አብረን ስንጫወት ታዩናላችሁ። በጣም ነው ሪትናቸው የሚደንቀው የሚገርመው። እኛ ሀገር ውስጥ ያልተዳሰሱ ብዙ ነገሮች አሉ። ወደ ዓለም አስተዋውቁልን። እናመሰግናለን። የእናንተ መገዛ ያስፈልገናል። ድንቅ ሀገሮች ነን። ጊዶሌ ከተማ ከመዲናችን አዲስ አበባ ስንት ኪሎ ሜትር ነች? 556 556 50 ነጥብ አግኝቷል። ምን አይነት ጭንቅላት ነው ያለ? ይሄ እኮ ይገርማል። እኔ 10 ጊዜ ተመልካቾቻችን፣ በጣም ልዩ ጥያቄ ነው። በጣም ልዩ ነገሮችን እየጠየቅን እየሄድን ነው። ድንቅ ሀገሮች እንደቀጠልን ነው። እናመሰግናለን። በዚህ በኩል 62 ነጥብ ይዘው፣ በዚህ በኩል 60 ነጥብ ይዘው፣ አንድ ጥያቄ አላችሁ። አንድ ጥያቄ አላችሁ። 62 ነጥብ ናችሁ እንዳትረሱ። እሺ፣ ገብቶ አንድ ከሰዓቱ ላጥ ነው። እስካሁን እየመራችሁ ነው። ወደ እናንተ ልምጣ። ተፈጥሯዊ የድንጋይ ንጣፍ ኢሉፓይታ የት ቀበሌ ይገኛል? ማሾሌ። ማሾሌ በትክክል መልሰውታል። በቆላ ማሾሌ ልክ ነው አይደለ? ማሾሌ ቆላ ማሾሌ አንድ ነው። 50 ነጥብ አግኝተሻል እኮ። እኔ እኮ በቃ ሳትሽው ብዬ ነጥብ እያሽልን ነው። ስህተት እንዳይኖር ሴቶች ነጥብ ላይ አርድ ናቸው። 110 ነጥብ ይዛችሁ ትኬት ቆርጠሻል እኮ። እነሱ ግን የሚፋቷቸው አይነት ነገር አይደለም ያላቸው ትንቅንቅ። ተመልካቾቻችን ኢሉፓይታ ነው ያለ ነው። ከኋላችን ፏፏቴ ያለ በቅርብ ጥናት ተደርጎበት ይህ የተፈጥሮ ማዕድን በአካባቢው በጣም በስፋት አለ። መታችሁ አልሙልን። ብዙ ነገር በዞናችን አለ። ለኢንቨስትመንት ምቹ ነች። በድንቅ ሀገር ፕሮግራማችን እንደቀጠልን ነው። እኛ ድንቅ ሀገሮች ነን። ተመልካቾቻችን ቀጣይ የምንሄደው ወደ ተርከና ባህላዊ የእርሻ ቦታ ነው። የማንደርሰው ቦታ የለማ። ጠይቁን፣ እንመጣለን። ኢትዮጵያ ብሮድካስቲንግ ኮርፖሬሽን ኢቲቪ የመዝናኛ ቻናል ከቦና ፊልም ፕሮዳክሽን ጋር በመተባበር ለእናንተ ዘውትር ቅዳሜ ምሽት ድንቅ ሀገርን በድንቅ ሁኔታ ያቀርብላችኋል። እንዲህ ያሉ ተወዳዳሪዎቻችንን በትንቅንቅ ውስጥ ይዞ
ይጓዛል። ባህላዊ ነገሮቻችን ላይ ትኩረት እናደርጋለን። ቱሪዝም ሀብቶቻችንን እንሸጣለን። ለምን? ለየት እንዳትኑ፣ ለዓለም ለራሳችን እንድናውቅ እናደርጋለን። እናመሰግናለን። ተመልካቾቻችን፣ በአካባቢው በደራሼ ቋንቋ ኤሪካሃ ብለን ሰላም ነው ብለን፣ ትንሽ ደግሞ እስቲ ስለ ባህላችን ሴቶቹን ስለለበሱት ልብስ፣ ስለ ማህበረሰቡ አኗኗር በወፍ በረር እናስቃያችሁ። ኤሪካሃ አንዶቴሃ፣ ፊት ለፊት ከምናየው ነገር እንጀምራለን እና አንገቷ ላይ ስላደረገችው ነገር ትነግረን ይሆን? ሂናረ ቆሃጊ ለልን ትግድን ቆሻ ቆሃ ሂናረ ፖር ሂናየው ቀጭኔት፣ ይሄ ቀጭኔ ይባላል። እሺ፣ በእኛ ቋንቋ ቀጭኔ፣ በአማርኛም ቀጭኔ ነው። ከቀጭኔ ጭራ ስለተሰራ ነው ማለት። ይሄ አሁን የቀጭኔ ጭራ ነው። አዎ። ምንም እንትኑስ ምናምን ሳይገባ ኖርማል። ምን ያክል ይሸጣል በለ? አሽ ሜቀስ ካሻ ሜግት ካሻ ሚያን ባ ሺያል ባ ተስካሻ እስከ 3000 እስከ 3000 አዎ። ለምን ነው የምታደርጉት? ማናስ ኩደን ሄልባ ኢነንዴ ሄልባ ዋርሳም ሾሎ ኢማት ሰኢድ ዋርሰን ይስተ ዳየል ባቀር ኮዮኩለስ አምና ማቲት ቀፋኒ ያሞ ሄካዳማት ቀራጊ ያግድንሎ ገንዳል ግድን አምና ማቀፋኒ ያ። ይሄ ቀጭኔ የምደረገው ምንድነው? አንድት ልጃገረድ አንድ ወንድ ካጫት ወይም እጮኛ ከጠየቃት መስማማታን የማያረጋግጥበት ከሰጣት በኋላ ማንንም የማይጠይቃት ልክ እንደ ቀለበት ነው። ስለዚህ የሆነ ሰው የሆነ ጎረምሳ ሊጠይቃት አይችልም። ያለባት ማለት በቃ ማንም አይጠይቃት አብቅቷል ማለት ነው። ስላለባበሳችሁ፣ ስለዚህ ስለልብሳችሁ ነገር ወሸይኒ አሸንኒ ማን ማልን ወተለላግት ወዘን ለሚድግ ዳሻም ግሹ አህያሽ ኦራኩም ዲራሽ ተለሚ ባህለ ተይና ማን ነው ተማለ ወንን ግኑ ባህለ ተ ዲራሽ አክሳ ማላ ኢሎ ወወይን ወንን ግዳ ወወይ ለምኩርተ ከዳሻም ግያን ሄጋ ማን ሰባን ዘመና ባይ ማላ ሉላሚ አሚን እንኩ ዳሻም ግያን ሞ ሂናይ ለሚ ዲራሽ ማይኑ ንጋ ከን ግዳ አህያሽ ኦራይን አህያይኑ ና ሆሻይኑ ወን ያኒ ኢኖ ተሎ ባህለ ሻይኑ ወከን ግዳ ወወይና ረገ ልብሱ እንደምታዩት ሹራብ አለ፣ እዚ ሱካታ አለ፣ ሂዳታ አለ። ሂዳታ የምንለው ደግሞ ቱቃ እንላለን። ይሄ አጠቃላይ ምንድን ነው? ድሮ በአያቶቻችን ጊዜ በድሮ በጥጥ የተሰራ ነው። በእጅ ነው የሚሰራው። ይሄ በተፈትሎ የሚሰራው በእጅ ተፈትሎ፣ ከዛ ደግሞ በባለሙያ ይሰራና በእጅ ነው ሁሉም ነገር የሚሰራው። እና ይሄ ደግሞ ከላይ የምታዩት ጌጣጌጥ አለ፣ ገና የተሰፋ ነው። እሱም በእጅ ነው፣ ሁሉም ነገር በእጅ ነው። አሁን በዋናነት ሹራብ ብቻ ነው በፋብሪካ የተሰራው። ከሹራቡ ላይ ሌላውን ተሰርቶበት ነው። አዎ። ይሄ ደግሞ ከላይ የምታዩት ይሄ ሱጋታ ይባላል። ሱጋታ የተባለበት ምክንያት ማሰሪያ ስላለው ማለት ነው። ይሄ ማሰሪያ ሱጋታ ነው። ኦኬ። ስለዚህ ይሄ ከሌላው ይሄ ከላይ የምታየው ሱጋታው ለማንኛውም ያገባችም ያላገባችም የምታደርገው ነው ማለት ነው። ከላይ ማናበሻ ሁሉም ታረጋለች። አዎ። ከስር ላይ ከስር ምን ትባላለች? እንዶ ሂናዩ ሉካማ ከዳሻ ምን ኢራሽታ። ይሄ ደግሞ ማሰሪያ ነው። ይሄ ወገብ ነው ቱቃው የታሰረበት። ኦኬ። ሂክ ግዳሻ ኢራሽታ ሂካ የሚባለው ደግሞ ማሰሪያ ማለት ነው። እሺ። ጀርባሽ ላይ ስላለው ነገር በጣም ብዙ ሴቶች ላይ አይቼው ነበርና ምን ይባላል በለኝ። ሂና ረባ ታጊ ለማንያ አብዘኛው ግዜ ሄልባ ምቲ ኦራቲ ሰደኒ አካናኢኒኔ ማንያ ግዳሚነት ስለዩ ላፓውት ላፓውታ ነው በአማርኛ ይቀመያዣ ማለት ነው። ሴት ነው በዚህ የምትሸከመው። ምንድነው? ስንቅ፣ ጨቃ ወይም ቃላላ ወይም ፓርሾታ በቂል ይደረግና በዚህ ተሸክማ እርሻ ላይ ላሉት ሰዎች ታደርሳለች። ሁለተኛ ደግሞ ህፃን ልጅ ወደ ሐኪም ቤት ለመውሰድ በዚህ ነው የሚሸከሙት። እንደው በስተ መጨረሻ ማለት የሚፈልጉት ነገር ካለ የባህል ጨዋታ የሚችሉ ከሆነ ቢጫወቱልን ደስ ይለን። ዲራሼ ወረዳ ዲራሼ ወረዳ ጋርዱላ ዞኔታ አያ አያ ሆ ጋርዱላ ዞኔታ ካቶ ጋቢዮኖ ካቶ ጋቢዮኖ ጋምቤ ካላታይኖ አያ አያ ኦሌቴ ሆ ጋርዱላ ዞኔታ ያ ሆየ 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 ሆየ
ዲራሼ ኩሱሜ ሃያ ሆዬ ሆ ጋርዱላ ዞኔታ ወያ የሎ ሆዬ ሃያ ወያ የሎ ሆዬ ወያ ሆዬ ሃያ ያ ሆዬ ሆዬ ሆ ጋርዱላ ዞኔ ሶኔታይን ቶያዳ ሻኒ ሶሞ ሚሾ ያ ያ ኦዬ ኦዬ ኦጋር ሴፋ ያ ኦዬ ኦሌቴ ኦጋር ዱላ ሶኔታ ኦያ ዮሎ ኦዬ ኦያ ዮሎ ኦዬ ጋሌ ኦዬ ያ ያ ሆዬ ሆዬ ሆጋር ዱላ ዞኔታ ሆልዴ ወሬ ዳይኖ ሆልዴ ወሬ ዳይኖ ጋር ዱላ ዞኔታ ይኖ ያ ያ ሆዬ ኦሌቴ ሆጋር ሴፋ ወያ የሎ ሆዬ ማስማሱንታ ዘኔ ሙሃ ይናጠዮ ያ ያ ሆዬ ኦሌቴ ሆጋር ዱላ ዞኔታ። ተመልካቾቻችን ይህ ድንቅ ሀገር ነው። እንደቀጠልን ነው ያላችሁበት እንደርሳለን ስንል በመክሚናት ነው ያለንን ባህል ታሪክ ወግ የቱሪዝም መዳረሻዎች የተፈጥሮ ገጽታዎች ለዓለም ለማሳየት የትም እንደርሳለን። ኢትዮጵያውያን ባብሮነት ባንድነት ያስቀጥልልን እንጂ ከሀገር ወጥተን አፍሪካንም ጭምር ልንጎበኝ ዝግጅት ላይ እንገኛለን። በቀጣይ የተለያዩ የአፍሪካ ሀገራትንም በድንቅ ሀገር ለእናንተ ልናስቃኝ ተዘጋጅተናል። ምክንያቱም እኛ ድንቅ ሀገሮች ነን። ያለንን እናካብታለን እናሳድጋለን ለዓለም እንሸጣለን ቱሪዝሞችን ቱሪስቶችን እንስባለን። ምክንያቱም ድንቅ ሀገሮች ነን። ተመልካቾቻችን አሁንም ያለነው በጋርዱላ ዞን በደራሼ ማህበረሰብ ውስጥ ነው። አሁን ደግሞ ያለ ነው ተመልካቾቼ ከተናገርን እናልቃለን አይነት ላይ ነውና ጥያቄ ላይ ስለሆንን ስለ አከባቢው ስለ እንትኑ መናገር አንችልም። እነሱ ካሉልን በኋላ እንናገራለን። ምክንያቱም ድንቅ ሀገር በስተት የሆነ ነገር ስትናገሩ መልስም ልንመልስ በዛው እንችላለን ታውቁታላችሁና አንተ መልሰላቸው ነበር ከመባል ይልቅ እነሱ እንዲመልሱት ወደ እነሱ ልሰዳችሁ። ወሊሴናዎች 110 ላይ 160 ነጥብ ለመሆን አንድ ነገር እንድታብራሩልኝ እፈልጋለሁ። ስላልንበት የጋርዱላ ዞን ማህበረሰብ ይሄንን አከባቢ ይሄንን ነገር ከምን ከምን እንደሚሰራ ሲያሚውን ጭምር በደንብ እንድታብራሩልን እንፈልጋለን። 50 ነጥብ ለማግኘት አሁን ሞና ነው የምንባለው። ሞና የተሰራው ከአገዳና ከድንካይ ከበቆሎ አገዳ ማለት ነው። ኦኬ። ምክንያቱም እንደነው አፈር እንዳሸራሸር ውሃን ይጠብቃል ማለት ነው። ይከላከላል ማለት ነው። ይሄ ደግሞ በዚህ በኩል ያለው ምንድነው የሚባለው? አፋ ነው የሚባለው። ኦኬ። አፋ ነው የሚባለው። ይሄ ደግሞ ክፍቱ ቦታው ምንድነው የሚባለው? ፖታይተታ ይባላል። ፖታይተታ ፖታይተታ እንለዋለን። እሺ። ፖታይተታ ማለት አሁን እንግዲህ እህል ወደዛም በበጋና በእንትን ጊዜ በአጋፋም ይሁን በማንኛውም መሳሪያ ድንጋይም ይሁን አፈሩንም ሲቀን እንጨምራን፣ ግን ዝናብ ከዘነበ ውሃ ከዛ ወደዛ አያልፍም፣ ከዚህ ወደዚህ አያልፍም፣ እዚህ ውስጥ ብቻ ይጠራቀማል ማለት ነው። ወደዚህ ዞር ብለን ደግሞ ስነድ አንድ ፖታ ይሄ ፖታ ይተካል፣ ያኛውም ፖታ ይተካል። እዛ ላይ ያለው ደግሞ አፋ ይባላል። እሺ፣ ሙሉ ስሙ ምን ይባላል? ሙሉ ስሙ ታርጋ ነው የሚባለው። ታርጋ ይሄ ፖታ ይተካ ያኛውን ፖታ ይደዳ በአራተኛውና በአምስተኛ ላይ ያለው አፋ ነው የሚባለው። አፋ ነው የሚባለው። አዎ። እናመሰግናለን። 50 ነጥብ አግኝተሃል። 50 ነጥብ አግኝተሃል። 110 ነበራችሁ 160። አቤት አቤት አቤት። ነጥብ አትረሱም እኮ። ነጥብ አይረሱ። ወደ እናንተ ልምጣ። መምጣት ይቻላል። የጋርዱላ ዞን ማህበረሰብ ብዙ ነገር ያመርታል። ከሚያመርታቸው ምርቶች ውስጥ አምስቱን ወይ አራቱን ጥቀስልን 50 ነጥብ ለመስጠት። 2 ደቂቃ ነው ያላችሁ። እሺ። ራራ ይሰራሉ። ራራ ምንድነው? ራራ ባራ ራራ የሚባለው ማሽላ ነው። በአሁን ደራሽኛም እየተማርን ነው። ራራ በደራሽኛ ነው አይደል? አዎ። እሺ። አሁንም ቆኖዳ የሚባል አለ። እሺ። ግን አሁንም ከራያ የሚባለው ራሱ ይታወቃል። እዚህ ጋር አለው በራሱ ይታወቃል። ቀነዳ
ጥቁር ማሽላ ናት። እሺ። ግን ከራያ ነው የሚባለው። እሺ። አሁንም የሆነች ነጭ አለች፣ ወደዛም እናያለን ወይ የሆነ ቦታ ይታያል። ግን ጋምቤላ የሚባለው አለ። ጋምቤላ ጋምቤላ የሚባለው አለ። የሆነ ነጭ ማሽላ ናት። እሺ። እና አራቱን እንደዚህ ያለው ከዛ በላይም ከተፈለገ በቆሎም አለ። በቆሎ አለ። እሺ። ሌላስ ይሰራል? ሽምቡራም አለ፣ ቀይፍም አለ። በቃ በየአይነት ማት ነው አለው። እኔ ከሀምሳ በላይ ብሰጣቸው እነዚህ ባያስቸግሩኝ፣ ከሀምሳ በላይ ብሰጣቸው በጣም አድርገው ነው ያስረዱን። እናመሰግናለን። ተመልካቾቻችን፣ በጋርዱላ ዞን ውስጥ የማይበቅል ነገር የለም። በትነው የማይበቅለው እዚች ዞን ላይ ጨው ብቻ ነው። ተበትኖ አይበቅልም። ጨው ብቻ ነው። ጨው ብቻ ነው ከገበያ የምትገዙ። መታችሁ ኢንቨስተሮቻችን ኢንቨስት ስታደርጉልን፣ ጋርዱላ ዞን ላይ ኢንቨስት ስታደርጉልን የተለያየ ነገር ታገኛላችሁ። ብዙ ለማፈስ ከፈለጋችሁ፣ ብዙ ለመሰብሰብ ከፈለጋችሁ ወደ ጋርዱላ ዞን ኑ እላችኋለሁ። አሁን ያለው ምርት ከኋላ እንደምትመለከቱት ጤፉ አለ። ከጤፉ ይሄኛው በቆሎ ነው ማሽላ ነው? በቆሎ በቆሎ ነው። እሸት ደርሷል። ተመልካቾች፣ የዛሬውን እሸት እየበላን ነው የምናወራው። እሸት እየበላን ነው። ይኸው እሸት ደርሷል መሀል ላይ። እኔ እንደዚህ አይነት ነገር ገጥሞኝ አያውቅም። መሀል ነው። እኔ ጤፍ ቆላ ይመርጣል ይባላል አይደል? ያ ጤፍ ነው አይደል? ከላይ አለ፣ መሀል ያለው ጤፍ ነው። ተመልካቾቻችን፣ መሀል ላይ ጤፍ አለ። ይሄን ያክል ነው ጋርዱላ ዞን ላይ። አንዳንድ ጊዜ አንዳንድ አካባቢዎች ላይ ጤፍ ቆላን ይመርጣል ይባላል፣ እዚህ አይመርጥም። አሁንም ድንቅ ሀገሮች ነን። እንቀጥላለን። እናመሰግናለን። ስንት ሆናችሁ? 112 አቤት አቤት! ሁለቷም አትረሳም እኮ 160 የጋርዱላ ዞን ስንት አይነት የአየር ጸባይ አለው? ሶስት አይነት የአየር ጸባይ አለው። እሺ፣ ጥቀሽለ። ወይና ደጋ አለ። እሺ፣ ደጋ አለ። እሺ፣ ቆላማ። አረ በእናትህ ስጣት፣ እኔ መልሱን አላይም። ስጣት ለሷ። ልክ ነች፣ ሰርታለች። የሌለ አይነት ተመልካቾቻችን የአየር ጸባይ የለም። ቆላው አለ፣ ወይና ደጋ አለ፣ ደጋ አለ። ጋርዱላ ላይ ምንም የሚጠፋ ነገር የለም። ከመዲናችን አዲስ አበባ እናንተ ብቻ 556 ኪሎ ሜትር ተጉዛችሁ ኑ ግቡ። ሁሉም ነገር እኛ ጋር አለ እንላችኋለን። ወደ እናንተ ልመጣ ነው። የጋርዱላ አራት ብሔረሰቦች ባህላዊ የእህል ማከማቻ አላቸው። እሱ ምን በመባል ይታወቃል? ፖሎታ በመባል ይታወቃል። ፖሎታ በመባል ይታወቃል። በትክክል መልሰውታል። 50 ነጥብ ይገባቸዋል። እናመሰግናለን ተመልካቾቻችን። ወደ ፈታኞቹ ጥያቄዎች ልናለፍ ነው። እስካሁን በጣም ቀላል ነበረ። ፈታኞቹ ጋር አልደረስንም። ተወዳዳሪዎቻችንን ስናለሳስ ወይ እነዚህ ነው እንዴ ጥያቄው? ይሄ ነበር እንዴ ጥያቄው ሲሉ ነበረ። አሁን ወደ ፈታኞቹ ልንወስዳችሁ ነው። አሁንም ድንቅ ሀገሮች ነን። ባላችሁበት እንደርሳለን። ባህላችንን፣ ታሪካችንን፣ የቱሪዝም መዳረሻዎቻችንን፣ ተፈጥሮ ገጽታዎቻችንን ለእናንተ በአግባቡ እናደርሳለን። ብቻ ቤታችሁ ሆናችሁ ከእኛ ጋር እየተካፈላችሁ ሙሉ ጋርዱላን ዞን እያያችሁልን ስለሆነ እናመሰግናለን። ድንቅ ሀገር የተሰኘው ዩቲዩባችንን ሰብስክራይብ ማድረግ በፍጹም እንዳይረሳ። ምክንያቱም ድንቅ ሀገሮች በእናንተ ጥያቄ መሰረት በዩቲዩብ ቻናል ድንቅ ሀገር ብለን በፌስቡክ ድንቅ ሀገር ብለን በቲክቶኩ ድንቅ ሀገር ብለን መተናል። ሰብስክራይብ እንዳይረሳ። የአራቱን ነባር ብሔረሰብና ከተማ ውስጥም አካባቢው ላይ የሚኖረውን የአጠቃላይ ማህበረሰቡን አኗኗር፣ ባህል፣ ታሪክ፣ ወግ ይዘንላችሁ በኢቲቪ የመዝናኛ ቻናል ከተፍ ብለናል። እናንተ ደግሞ አስተያየታችሁን እንድትለግሱን እያለን ወደ ቀጣይ ወሳኝ ውድድር እንሄዳለን። በጋርዱላ ማህበረሰብ ውስጥ ብዙ ጊዜ ሲታረስ እየተዝናኑ እየዘፈኑ ነው የሚሰሩት። ያን ዘፈን በአግባቡ ኤ ግሩፕ ከዘፈነልን ነጥብ እንሰጣለን። በአግባቡ ኤ ግሩፕ ከዘፈነልን ነጥብ እንሰጣለን። ስለዚህ ተወዳዳሪዎቻችን እናንተ የነጥብ ባላባቶች ናችሁ። እናንተ ናቸው የምትጀምሩት። ይሄኛው ከተሻለ ይዘፈና፣ ይሄኛው የተሻለ ከዘፈነ ለተሻለው ነው የምንሰጠው። በአረም ጊዜ የምንዘፈነው ዘፈን አለ። በአረም ጊዜ ነው የምንዘፈነው። እሺ። ሴቶች ጎንበስ ብለው እንጨት ያዥ፣ እንጨት ያዥ። ደግሞ ምን ጠብቂያለሽ እንዴ? እርሻ ውስጥ እኮ ነው ያለው። ወንዶች ደግሞ ቁጥ ብለው ወየ ሶዮ ሶዮ ሄራቦ ሶዮ ወየ ሶዮ ሶዮ ሄራቦ ሶዮ ወየ ሶዮ ሶዮ ሄራቦ ሶዮ እያልን እየጨፈርን የምናርመው። እሺ፣ ቀጥሉ። በቃ በቃ፣ እሷ አትልም አትዘፍንም። በቃ ሄራቦ ሶዮ ሄድ ነው ወየ ሶዮ ሶዮ ሄራቦ ሶዮ
ኦየ ሶዮ ሶዮ ሄራቦ ሶዮ ኦየ ሶዮ ሶዮ ሄራቦ ሶዮ ኦየ ሶዮ ሶዮ ሄራቦ ሶዮ ኦየ ሶዮ ሶዮ ሄራቦ ሶዮ እያልን ተመልካቾች አይታችሁልናል። ሄሮይ ሶዮ ሶዮ ሄራቦ ሶዮ ብለዋል። የትኛው የተሻለውን ይዘፍናል? እናንተ ደግሞ ቀጥሉልን። እዚህ ጫካ ነውና ይመነጠራል። ከተመነጠረ ይቆፈራል። ሲንቆፈርና ድራሸ ባህል የሚዘፍነው ዘፈን አለ። ሎች ባታ እንደ ፔንግና ሁሳይኑ ድራሸ ቱሪቃትንና ላኦቲ ዘኪሾ አሌምባትንና ኦያዮ ኦየ ሎች ባታ ብሎ ይዘፍናሉ። የዚህ ሁለቱ ግሩፕ አሸናፊ የተለያዩ ሀገሮች ላይ ይዞራል። የተለያዩ ሀገሮች ላይ ዞረው ካሸነፉ ዳጎስ ያለ ሽልማት ያገኛሉ። ጋርዱላዎች በጣም ብዙ የሚታወቁበት ባህል አለ። ልናገርልና ድንገት ብመልሰው ስላለሁ ተመልካቾቻችን፣ ድንቅ ሀገር እንደቀጠለ ነው። በነበረው ነገር በጣም ሁለቱም ዘፍነዋል። እነሱ በአረም ጊዜ፣ እነሱ ደግሞ በቁፋሮ ጊዜ ነው። ነገር ግን ከነበረው እንትን በጣም የተሻለ የዘፈኑት እነሱ ሳይሆኑ እነሱ ናቸው። በዚህም የተነሳ ነጥብ ስንሰጥ ከነበረው 50 ነጥብ ሲሰጥ ለነሱ 30 ነጥብ፣ ለእናንተ 20 ነጥብ ደርሷችኋል። እናመሰግናለን። ድንቅ ሀገሮች እንደቀጠልን ነው። ተመልካቾቻችን፣ ቀጣይ መዳረሻችን የሚሆነው በጊዶሌ ከተማ ነው። ስለ ጊዶሌ ብዙ እንባባላለን። እስካሁን ፈታኝ ነገር አላየንም። እስካሁን ፈታኝ ሳጥን አልደረስንም። ታውቃላችሁ ጥያቄያችን ሲከር ምን ያክል እንደሆነ። ገና ብዙ ነገሮችን እናያለን። የአካባቢውን የባህሉን የማህበረሰቡን ባህላዊ ምግብ እንበላለን፣ እንቀምሳለን። ብዙ ነገሮች ጋር እንደርሳለን ተመልካቾች፣ ምክንያቱም እኛ ድንቅ ሀገሮች ነን። ከመጣው አይቀር አካባቢ ላይ ነው ያለነው እና ስለ ጋርዱላ የሚሉን ነገር እንዳሉት ከአጥንታችን ጋር ከደማችን ጋር የተዋሃደ ነው። ትላንት ጀግኖች አባቶች ከዚህ ወደ ታች ሄደው ከተማዋ ላይ መኖር ጀምረዋል። ጣሊያን ይህንን ነገር ካደረገ በኋላ መልሰን ልናሳድጋት ይገባል። ሌሎች አካባቢ ማህበረሰቦች በየዞኑ ያሉ እንደርሶ ያሉ የዞን አስተዳደር አካባቢዎች ላይ በደንብ እንዲሰሩ የሚያስተላልፉት መልእክት ከዚህ ቀደም የነበሩ አባቶች ያስተላልፉ እሴት የመጠበቅ ኃላፊነት አለብን። እንደ አጠቃላይ እንደ ኢትዮጵያ ሕዝብ፣ እንደ አካባቢ ሕዝብ እኛም ደግሞ ይህንን ተልእኮ ተቀብለን የአካባቢያችን የመጠበቅ የማቆየት አየር ንብረቱ እንዳይዛባ የምናደርገው በኢትዮጵያ ውስጥ ያሉ ክልል ውስጥ ያሉ ዞኖችም የጠቅላይ ሚኒስትሩን እንሸትፍ በተለይም ደግሞ አሁን አዲሱ ደቡብ ኢትዮጵያ ክልል በዚህ ላይ የሰጠው ትኩረት ተቀብሎ በዚህ ክረምት ሁሉም አካባቢ ላይ ችግኝ በዚህ ልክ የተከልን አካባቢያችን እያለማን መሄድ አለብን የሚል ለአጠቃላይ ህዝብ መልእክት አለኝ። ከእርሶ ጋር ሁሉም አብዛኛው አመራር ተሰብስቦ መጥቷል እና አዲሳችን ዞናችንን የሰላማዊ ሁኔታ ምን ይመስላል አሁን ያለበት ሁኔታ የሚለውን ነገር የሚያስተላልፉት ነገር። አዎ፣ ከዚህ በፊት የጋርዱላ ህዝብ እጅግ በጣም ሰላማዊ የሆነ ማህበረሰብ ነው። የሆነ ባለፈ የመልማትና የመደራጀት ጥያቄዎችን አንስተው በዛ ጉዳይ ላይ ካለመተማመን የተነሳ በስክነት የመጠበቅ ሁኔታ ችግር ውስጥ ገብቶ የሆነ አካል ይህንን በሌላ መንገድ ወስዶ እዚህ አካባቢ ላይ በርካታ ውድመት፣ የሰው ሞት፣ እልቂት ተከስቷል። ይሄ በክልል ደረጃም በሀገር አቀፍ ደረጃም እጅግ በጣም አስጸያፊ አስነዋሪ የሆነ ድርጊት ነበረና እሱን ከህዝባችን ጋር ሆነን እንዴት ወደ ነበረበት መመለስ አለብን ብለን የሃይማኖት አባቶች፣ ታዋቂ ሀገር ሽማግሎች፣ የተጽዕኖ ፈጣሪ ምሁራን ጋር ሆነን መወያየት ከጀመርን በኋላ በአጭር ጊዜ ውስጥ ሰብሰብ ብለን የራሳችን ችግር በራሳችን ማረም አለብን፣ ኦኬ ችግር ተፈጥሯል፣ አሁን ወደ ሰላማዊ መንገድ መምጣት አለብን ብለን በተስማመነው መንገድ አጠቃላይ ህብረተሰባችን ተስማምቶ
ፈጣሪም አግዞን ክልል መንግስትም አግዞን በየደረጃው ያሉ የጸጥታ አካላትም አግዘውን አሁን ያለውን አንጻራዊ ሰላም ለማምጣት ችለናልና ሙሉ በሙሉ አስተማማኝ ሊባል ወደሚችልበት ደረጃ ላይ ሰላሙን ለማምጣት በቀ ሰላም የማቋጨት ስራ ይዘን እየሰራን እንገኛለን። በየደረጃው የህብረተሰብ ጋር የመወያየት የሚመለከታቸው ባልድርሻ አካላት ጋር እየተወያየን በአጭር ጊዜ ውስጥ ወደ እርቀ ሰላም መምጣት አለብን የሚል ስራ እየሰራን ነውና ለደቡብ ኢትዮጵያ ክልል ውስጥ ላሉ ማህበረሰብ ለኢትዮጵያ ህዝብም ማስተላለፍ የምፈልገው ከዚህ በፊት እንደነበረው አይደለም። ህዝባችን አሁን ወደ ሰላማዊ መንገድ ተመልሶ ወደ ልማቱ ዞሮ አዲሱን የራሱን የጋርዱላ ዞን የማልማት ሁኔታ ላይ እንደተመለሰ ነው እና በዚህ አጋጣሚ ማንኛውም እዚህ አካባቢ ላይ መጥቶ ማልማት የሚችል በተለያዩ የዘርፎች ማልማት የሚችል በእርሻም፣ በቱሪዝም፣ በሆቴል በአጠቃላይ በግንባታ ዘርፍም መሳተፍ የሚችሉ ሀገር ውስጥም በውጭም ያሉ ባለሀብቶች እንዲሁም ዲያስፖራዎች እዚህ አካባቢ ላይ መጥተው ኢንቨስት ማድረግ ቢችሉ በጣም የተሻለ በራሳቸው ሀብት ማመንጨት የሚችሉበት መልሰው ደግሞ ይህንን ማህበረሰብ መጥቀም የሚችሉበት ደረጃ ላይ መድረስ ስለሚችሉ በዚህ አጋጣሚ እኛ ያዘጋጀ ነው የኢንቨስትመንት ቦታዎች አሉ። ይህን ተጠቃሚ መሆን ቢችሉ የተሻለ ነው በሚል ባለሀብቶችን መጋበስ እንፈልጋለን። ተመልካቾቻችን እንዴት ናችሁ? ቀደም የተለያየ ቦታዎች ሄደን ነበር። ውድድራችን ላይ በጣም ፈታኝ ነገሮች አይተናል። በጣም ውብ ገጽታዎችን እየጎበኘን እንገኛለን። አሁንም በጋርዱላ ዞን እንገኛለን። ማህበረሰቡን እያስተዋወቅን በድንቁ በአንጋፋው በኢትዮጵያ ቴሌቪዥን የመዝናኛ ቻናል ኢቲቪ ላይ ድንቅ ሀገር ፕሮግራማችንን ማዘጋጀታችንን ማሳየታችንን እንደቀጠልን ነው። አሁንም ያለነው ጋርዱላ ላይ ነው። አሁን ደግሞ ያለነው ጊዶሌ ከተማ ላይ እንገኛለን። ልዩ ነገር እየሰራ እንገኛለን። ቀጣይ መዳረሻውን ከማለቴ በፊት ምትዩ ነገር እንግዲህ ፕሮግራማችን በእንደዚህ አይነት መልኩ ቀጥሏል። ውድድራችንም ቀጥሏል። ተመልካቾቻችን፣ ተወዳዳሪዎቻችን እንግዲህ ያለውን ውድድር አልጨረሱም። አሁንም ውድድር አለ። ይህ ፕሮግራም ግን ቆንጆና ውብ ሆኖ ወደ እናንተ እንዲደርስልን ያደረጉን የዞኑን አስተዳደር ከልብ ማመስገን እንፈልጋለን። አንድ ሌላም ነገር ተፈጥሯል። አንድ ተወዳዳሪያችን ትንሽ አመመው። ያው ውድድር ላይ ህመም ይፈጠራል። የበላው ነገር አልተስማማውና እኔን ወክሎ እኔን ሆኖ አዎ መወዳደር ይችላል። ብቃት ያለው ነው፣ ብዙ ወጣቶች አሉ በሚል እንግዲህ እሱን ተክቶ ሌላ አዲስ ፊት ነው የምታዩት። እሱ ማያሳፍረኝም ብሎናል። ባደራ መልክ ተቀብለን እሱ ይወዳደርልናል ማለት ነው። ከዚህ ባለ ውድድር ስሜን ንገረን እስቲ ተወዳዳሪያችን። ስሜ ወንዳይንቁ ታሪኩ ይባላል። ወንዳይንቁ ታሪኩ! ተመልካቾቻችን፣ ወንዳይንቁ ታሪኩ ስም እዚህ ነው ያለው። ስም ጋርዱላ ነው ያለው። ወንዳይንቁ ታሪኩ የሚገርም ነው። ተመልካቾች፣ ውድድሩ ገብቶሃል? እንዴት ነው? እሷ ጋር መለያየት አትችሉም። ስትሮጡ አንድ ላይ ነው። ባትጨባበጡ እንኳን የሆነ ቦታ ስትደርሱ ውድድሮቻችሁ የምታደርጉት አንድ ላይ ነው። የነጥብ ልዩነታችሁን እዚሁ እነግራችኋለን። ኦሊሴና 230፣ ቃይራንታ 192። ልክ ነው? አዎ ልክ ነው። እናሳስጥ የተሰረቃችሁት የተጨበረበራችሁት ደምረናል። አይ ተጨምሮላችኋል? አልተጨምሩ። ልክ ናቸው? ልክ ናቸው። አሁን ግን የሚገለበጥ ነገር ይመስልሻል? አስቀድማቸዋለሁ። ችግር የለም፣ በፍቅር ነው። ተመልካቾቻችን፣ አሁን የምትሄዱበት ቦታ ሮጣችሁ ቀድማችሁ ከደረሳችሁ 50 ነጥብ አለው። ተመልካቾች፣ አሁን የምወስዳችሁ ከታሪካችን ጋር የሚያስተሳስረን አንድ ትልቅ ቦታ ነው። እዛም የምንሄደው ወደ ቅዱስ ጊዮርጊስ ቤተ ክርስቲያን ነው። የመዲናችን አዲስ አበባ ላይ አራዳው ጊዮርጊስ ፒያሳ የሚገኘው ያኔ በጦርነቱ ጊዜ ጣሊያን ጋር ዘምተዋል ይባላል። ይህም ጊዮርጊስ ተመሳሳይ ታሪክ ነው ያለው። በጣሊያን ጊዜ
ይሄም የቤተክርስቲያን የነበረው ታቦት አብሮ ከኛ ሀገር ጋር ከማበረሰብ ወታደር ጋር ቀጥታ ወደ አድዋ ዘምቷልና ስለዚህ ሀያሉ ጊዮርጊስ ስለዚህ ታላቅ ቤተክርስቲያን ስለዚህ ትልቅ ታሪክ እዛ ደርሰን ብዙ የምንለው ነገር አለ። ተወዳዳሪዎች ለመሄድ 1 2 3 ሁላ